ጤና ስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በጣም ቆንጆና ልስልስ ያለ ምርጥ የዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለርሾ 350 ሚሊ ሊትር ለብ ያለ ውሃ አዘጋጅቻለሁ። ውሃ ውስጥ 1 ሻይ ማንኪያ ጨው፣ 1 ሹርባ ማንኪያ ስኳር፣ 1 ሻይ ማንኪያ ቫኒላ፣ ቫኒላውን ካልፈለጋችሁት መተውም ይቻላል፣ 1 ሹርባ ማንኪያ እርሾና 1 ሻይ ማንኪያ ዘይት አድርግና እያማሰልኩ ስኳሩንና ጨውን አማሟለሁ። አዋጄ ጨርሻለሁ። ሸፍኜ ለአምስት ደቂቃ ሙቅ ያለ ቦታ ላይ አስቀምጣለሁ። 4 ኩባያ የፍርኖ ዱቄት እየነፋው ወደ ማቦካበት እቃ ውስጥ አስገባለሁ። እርሾ ኩፍ ብሎልኛል። ዱቄቱ ላይ አደርግና አቦካዋለሁ። አንድ ሹርባ ማንኪያ መህል ዘይት አስገባና ስፒዱን ከፍ አድርጌ አቦካዋለሁ። ሊጡን አብኩቼ ጨርሻለሁ። ኩፍ እስኪልልኝ ድረስ ለአንድ ሰዓት ወይም በደንብ ኩፍ እስኪል ድረስ ሞቅ ያለ ቦታ ላይ ሸፍኝ አስቀምጣለሁ። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ዳቦ ውስጥ ማደርገው ማጣፈጫ አዘጋጃለሁ። ጎርጓዳ ሳህን ውስጥ 2 ሹርባ ማንኪያ ስኳርና ግማሽ ሹርባ ማንኪያ ቀረፋ ዱቄት አስገባና አቀላቅላቸዋለሁ። አራት ሹርባ ማንኪያ ዘቢብ አስገባና አንድ ላይ አቀላቅ ያዘጋጃቸዋለሁ። የምጋገርበትን እቃ ዙሪያውን ዘይት ስፕሬ ነፋበታለሁ። ሊጡን ወደ ማስተካከልበት ማት ላይ አድርግና አራት ቦታ እቆራርጣለሁ። አራት ቦታ ቆራረጥኩት ሊጥ ደግሞ አድቦል ብዬ አስቀምጣቸዋለሁ። ከዛ አንድ ባንድ እየዳመጥኩ ሁለት ቦታ እየቆረጥኩና ቅርጽ እየሰጠው አዘጋጃቸዋለሁ። በዚህ መልኩ ሊጦቹን እየሰነጠቁ ካስተካከልኩ በኋላ ካዘጋጀሁት የዘቢብ የስኳርና የቀረፋ ውህድ አንድ ሹርባ ማንኪያ ያደረኩ በዚህ መልኩ 3 ማዕዘን እያጣጣፍኩ አዘጋጃቸዋለሁ።
በዚህ መልኩ ሊጦቹን ጠቅልዬ ጨርሻለሁ። ወደ መጋገርበት እቃ ውስጥ አስገባቸዋለሁ። እንዳቦን ከመጋገራችን በፊት ትንሽ ኩፍ እስኪልልን ድረስ ለ20 ወይም ለ30 ደቂቃ የሚያህል አሁንም ሸፍነን ሞቅ ያለ ቦታ ላይ እናስቀምጣለን። የኔ ከ30 ደቂቃ በኋላ ይሄን ይመስላል። እቃው ሙሉ ታድርጎ ኩፍ ብሏል። ኦቨኔ 350 ፋራናይት አድርጌ ለ10 ደቂቃ ሞቀዋለሁ። የዳቦ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አብስዬው መለሳለሁ። ዳቦ በጣም ቆንጆ ሆኖ በስሏል። ከላይ ድርቅ እንዳይልብኝ የወይራ ዘይት ቀባዋለሁ። በጣም ቆንጆና ልዩ የሆነ የዳቦ አሰራር ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። ልጆችም ይወዱታል። ለቁርስ ለመክሰስ በጣም ቆንጆ ነው። ሞክሩት። ትወዱታላችሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑ።